የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። ከጥሩምባው ጩኸት በኋላ የሰው ልጆች ከቀብሮቻቸው ተነስተው ወደ መሰብሰቢያይቱ ምድር ይተራመሳሉ። እርቃናም ባዶ እግርና ያልተገረዙ ሆነው ወደሚነዱበት ሜዳ ይተማሉ። ከየት ወዴት እንደሚሄዱ የሚያውቁት ነገር በሌለበት ሁኔታ ነጭ ለጥ ያለችና ምንም አይነት ኮረብታም ሆነ አቀበት ከሌለባት አርዱል መሕሸር ከምትሰኘው ምድር ይጎርፋሉ። ከዝንት ዓለም እስከ ዘላለም የነበሩ ፍጥረታትን በቅጽበታዊ ክስተት የሰበሰበ አላህ ጥራት ይገባል። አዎ፣ ለጥ ያለች ምድር፣ በአይነትም በይዘትም ንጹሕ የሆነች ምድር፣ ያልታመጸባትና ደሞች ያልፈሰሱባት ምድር ዛሬ ፍጥረትን ለሸንጎ ልታዘጋጅ ሰብስባለች። ሰማይ የብርሃን ምንጩ የሆኑት ፀሐይና ከዋክብት ለክስተቱ ክብደት ተሰውረዋል። ብርሃኖቿ የተሰወሩባት ምድርም በጽልመት ታቃስታለች። በጽልመቱ ጉዞ እርቃና የሰው ልጆች እየተተራመሰ ወደ መሰብሰቢያቸው ሲሄዱ ድንግት ዓለሙ በከፍተኛ ድምፅ ይናወጣል። ሰማይ ተቀደደ። ለዘመናት የመላእክት መኖሪያ የሆነው ሰማይ፣ ከነ ግዝፈታቸው ችሎ የከረመው ሰማይ ዛሬ ላይ የጀባር ቁጣ ቢያስፈራው ድንገት ተሰነጠቀ። ያ ግዝፈቱና ስፋቱን እንዳንደርስ በዓይናችን የአድማስ ንግርጆ ሲከሰትልን የነበረው ግዙፍ ሰማይ ዛሬ ላይ ሁኔታውን መቋቋም አቅቶት ሲሰባበርና ሲፈረካከስ ቆይቶ በመጨረሻም እንደ ጽጌሬዳ ቅጠሎች ተበታትኖ የታረበ ቄዳ መስሏል። ያ ቀን አጀብ ታያለህ። በዚያ ትርምስ ውስጥ ጋላቢዎች ግርግሩን እያቆራረጡ ሲያልፉ፣ ከፊሉ በሩጫ ሲተም፣ ሌሎች በአፍጢሞቻቸው እየተንፏቀቁ ሲሄዱ ትመለከታለህ። ዋኢላሂ ጉዞው ተቋጨ። ፍጥረታት በሙሉ መላእክት፣ ሰዎች፣ ሰይጣናትና እንስሳቶች ከአንድ ስፍራ ተሰበሰቡ። ለምድሪቱ የተሰወረችው ፀሐይ ሆድዋን ገልብጣ ፍጥረቱ ላይ ልታፈጥ ብልጭ አለች። ፀሐይቱ የደጋን ጫፎችን ያህል ከፍጥረቱ ትቀርብና ፍጥረት የጥላ ምንነት እስኪረሳ ድረስ አናታቸውን ትማግደዋለች። በዚህ የሐሩር ንዳድ ፍጥረቱ የላብ ውቅያኖስ መስርቶ ያለ ጀልባ ሲሰምጥበት እዚያ ማዶ እጌታቸው ዘንድ ከዙፋኑ ስር የተጠለሉ ባሮች የፀሐይቱ ሐሩር ለልቅናቸው ያጎበደደ ይሆናል። በግርግሩና በትርምሱ መካከል የሚመነጩት የወበቅ ወላፍኖች ከፍራቻ ስሜቶች ጋር ተዳብለው የላቡን መጠን ጨምሮታል። ከፊሉ እንደ ጎርፍ ጉልበቱ ድረስ በላብ ይጠመቃል። ሌላኛው እስከ ጭኑ ላብ ይይዟል። ገሚሱ እስከ ጆሮ ድረስ የገዛ ላቡ ያጠምቀዋል። ያላደለው ደግሞ በገዛ ላቡ መላ እሱነቱ ሰምጦ ሞትን ይመኛል። በአላህ መንገድ ላይ ወይም ፊ ሰቢልላህ ስትለፋ ያላወጣሃት እያንዳንዷ ላብ ተቆጥራ ያን ቀን እንደ ዶፍ ከሰውነትህ ትዘንባለች። ዛሬ ላይ ጥቂት ደቂቃዎችን ለጀባር መቆም የተሳናቸው እግሮች ያን ቀን በላብ ውቅያኖስ ውስጥ እየተንሳፈፉ 50,000 ዓመታትን ይቆማሉ። ምግብ የለ፣ መጠጥ የለ፣ ንፋስ የለ። እንዲሁ በቅርጫ እንደ ተወተፉ ዶሮዎች ሆነው ያን ሁሉ ዘመናት በደረቀ ጉሮሮ ሲጮኹ ያሳልፋሉ። ወይ ጀነት ወይ ጀሃነም አስገብቶ ይገላግለን
የሚሉ ሐሳቦች እዚህ ከላቡ ቂያኖስ ውስጥ ይስተጋባሉ። በአማላጅ አማካኝነት ጌታችን መላ ይበላል የሚሉ መፍትሄ ፈላጊ ሰዎች ከከበርቲ አላህ ወዳጆች ዘንድ ሄደው ቢያግባቡ ነብይ ሙርሰሎች በሙሉ ጀባር ተቆጥቷል። ዛሬ አልቀርበውም እንዲያው ለነፍሴም ፍርቻለሁ በማለት ተስፋ ያስቆርጣሉ። ነቢያት የአላህ ወዳጆች ቀኑን ፈርተው ሲርበተበቱና ከአላህ ፊት መቅረብ አስፈርቷቸው ነፍሲ ነፍሲ ሲሉ ያን ቀን ፍጥረት ምንኛ ፍርሃት ይውጠው ይሆን? ነቢያት ሙርሰሎች በሚያዩት ነገር ተርበትብተው እገሌ ጋ ሂዱ፣ እገሌ ከኔ በላይ ለጀባር ቅርብ ነው እያሉ የነፍሳቸውን ጉዳይ ባሳሰባቸው ቅጽበት እዚያም አሉ ኡመቲ ኡመቲ እያለ የሚጠራ ነቢይ ይደመጣል። ሙሐመድ ዓለይሂ ሰላቱ ወሰላም ዱንያ ላይ ሲላት የነበራትን ቃል ሙሐመድ ዛሬም ከትርምሱ ሜዳ ኡመቲ ኡመቲ እያለ ይጠራ ይዟል። ዱንያ ላይ ሲያምጡና ሲዘናጉ የከረሙ ብኩን ኡመታቸውን የጀሃነም ነበልባል እንዳያገኛቸው ነቢይ ሕዝቤ ሕዝቤ ይላሉ። መላእክት ነቢያት ፈርተው ያልተጠጉትን ደጀ ዙፋን ነቢይ ዓለይሂ ሰላቱ ወሰላም በተከበረች እግራቸው ረግጠው እምታሳሳ ግንባራቸውን ለስጁድ ይደፏታል። ሙሐመድ ሆይ ምን ፈልገህ ነው? ጠይቅ ይሰጥሃል፣ አማልድ ትማለዳለህ። ረቡል ዒዛ ነቢይን ዓለይሂ ሰላቱ ወሰላም ጠየቀ። ኡመቲ ኡመቲ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እናት ከልጆቿ ለአስቸጋሪው እንደምታዝነው ሁላ ነቢይም ዓለይሂ ሰላቱ ወሰላም የአስቸጋሪ ኡመቶቻቸው ጉዳይ አሳስቧቸው የብኩኖችንና የአመፀኞቹን ጉዳይ ኃላፊነት ወስደው ነፃ የማውጣት ሥራ ይሠራሉ። ይህን ዝርክርክ ኡማ ከጀሃነም አፍ ሳያስትሉ ያን ቀን ነቢይ አያርፉ። ሲራጥ ላይ ሲሄድ ከድልድዩ ጫፍ ቁመው ዘግ ዘግ ሲሉ ትመለከታቸዋለህ። ሚዛን ጋር ብትሄድ ሊማጸኑልህ ቁመው ትመለከታቸዋለህ። ከትርምሱ ብትገባ ሲጣሩ ወዲህ ወዲያ ሲሉ ታስተውላለህ። ከመጠጊያ ቢስ ድሆች ዘንድ ብትሄድ ነቢይን ከመሃላቸው ሲያጽናኑ ታያለህ። ያን ቀን አንተን ነጃ ሊያወጡ ነቢይ ዓለይሂ ሰላቱ ወሰላም የማይደርሱበት ቦታ አይኖርም። የደረቀ ጉሮሮህን በሐውዝ መጠጣቸው ሳያርሱልህ አይለቁም። ያ ቀን ነቢይ ኡመቲ ሲሉ ረቢ ደግሞ ራሕመቲ የሚሉባት ዕለት ናት። ለረቢ ጥራትና ቅዳሴ ይገባው፣ ለነቢይ ደግሞ ሰላትና ሰላም ይውረድላቸው። ቢአቢ አንተ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።